ገነት በቢሮ ውስጥ መስራት የምትወድ ሴት ናት። እስቲ ምን እንደምትሰራ ቀረብ ብለን እንመልከታት። የረዳት አስተዳዳሪ ስራ አድሚን አሲስታንት። ገነት ስራዋ ከብዙ ሰዎች ጋር እንድትነጋገር ስለሚያደርጋት ስራዋን ታፈቅራለች። ገነት ለማሪቢሮን ካውንስል የምትሰራ ሲሆን ባለጉዳዮች ወደ መስሪያ ቤቱ ሲመጡ በመጀመሪያ የሚያነጋግሩት እሷን ነው። ገነት በየቀኑ ወደ መስሪያ ቤቱ የሚደረገውን የስልክ ጥሪ በመቀበል ለሚመለከተው መስሪያ ቤቱ ሰራተኛ ታገናኛለች። ባለጉዳዮች ወደ ጽህፈት ቤቱ ሲመጡ ሰላምታ በመስጠትና በማነጋገር አስፈላጊ ከሆነም የመስሪያ ቤቱን ሰራተኞቹን እንዲያነጋግሩ ቀጠሮ ትይዛለች። ባለጉዳዮች ለሚያቀርቡላት የተለያዩ ጥያቄዎችን ተገቢውን ምላሽ ትሰጣለች። ለሚጠይቋት ጥያቄ ተገቢውን መረጃ መስጠት በመቻሏ ስራዋን በጣም ትወደዋለች። ገነት ኮምፒውተር ላይ በመስራት ብዙ ጊዜ ታጠፋለች። ዘገባዎችን ታይፕ ታደርጋለች፣ ሰነዶችን ታስቀምጣለች፣ ለመስሪያ ቤቱ የሚላኩ ደብዳቤዎችን ትሰበስባለች፣ እንዲሁም የሰራተኞቹን የቀጠሮ ጊዜ በኤሌክትሮኒክ አጀንዳ ላይ ትመዘግባለች። ብዙ ጊዜ ገነት የተለያዩ ነገሮችን በአንድ ጊዜ ትሰራለች። ሰነዶችን ታይፕ እያደረገች ስልክ ይደወላል። ባለጉዳይ በዚያን ሰዓት ወደ መስሪያ ቤቱ ይመጣል። ገነት ብዙውን ጊዜ የምታጠፋው ኮምፒውተር ላይ በመስራት የስልክ ጥሪን በመመለስ ታሳልፋለች። ገነት ከተለያዩ የስራ ባልደረቦቿ ጋር በህብረት ትሰራለች። በህብረት መስራቷንም በጣም ትወዳለች። ገነት ይህን ስራዋን ከማግኘቷ በፊት የአንድ ዓመት መስሪያ ቤት አስተዳደር ስልጠና በሌላ ድርጅት አድርጋለች። ለስራው ስታመለክት ምንም አይነት የመስሪያ ቤት ስራ ልምድ ያልነበራት ሲሆን ትምህርቷን የተወችው ከ11ኛ ክፍል ነው። ገነት ስልጠናዋን ያደረገችው ስራ እየሰራች ነው። አንድ ቀን በሳምንት በቴፍ ኮሌጅ ቴፍ የ3ኛ ደረጃ ሰርቲፊኬት በንግድ አስተዳደር ትምህርት ተምራለች። በዚህም ስልጠናዋ የተማረችው የኮምፒውተር አጠቃቀም ትምህርት፣ የቢሮ አያያዝ አሰራር፣ ስልክ አመላለስ፣ ባለጉዳዮችን ማስተናገድ፣ ሰላምታ አሰጣጥ የመሳሰሉትን ነው። በገነት መስሪያ ቤት የምትሰራዋ ሃይማኖት ለአስተዳደር ስራ ከማመልከቷ በፊት ከቴክኒክ ኮሌጅ ቴፍ ተመርቃ ነበር። የጽህፈት አስተዳደር ልምድ ያላቸው ሰዎች የተለያዩ የንግድ ድርጅቶችና የመንግስት መስሪያ ቤቶች ውስጥ ተቀጥረው መስራት ይችላሉ። ገነት ከ11ኛ ክፍል ትምህርቷን በመተው ስራዋን እየሰራች በንግድ ትምህርት የ3ኛ ሰርቲፊኬት አጠናቃለች። በአሁኑ ጊዜ የአስተዳደር ረዳት ሆና በመስራት ላይ ትገኛለች። የተፈጥሮ ወይም የመዝናኛ ስራዎች፣